بسم الله وولد هوس قدوس أملك. أندي أندي هادو املاك امين عند منت عندي تمقت عندي تتوادو امنت عشان فيها امنت እንደ ከዋክብት ለዘላለም የደመቁትን አባቶቻችንን የፈጠረ የመራ ያስተማረ ያነጸ ሙሉ ሰው ያደረገ የረቀቁትን በስጋይን የማይታዩትን ሁሉ ህልው ያደረገ ያማልክቶች ሁሉ አምላክ የነገስታቶች ሁሉ ጌታና አምላክ የአብርሃሙ ስላሴ ስሙ ይባረክ ይመስገን ከዘላለም እስከ ዘላለም ምስጋና እንደ ጅረት ይፍሰስለት አሚን ለአምላካችን ለፈጣሪያችን ለወደደን ላጸናን ወዶን የልጅነትን ክብርን ላጎን በእናቱ በድንግል ፍቅር የእናትነትን ጥልቅ ፍቅር ላለበሰ ድንቅ መካር አምላክ በውኑ ምን እንከፍለዋለን አሁንም ሁሌም ለዘላለም ስሙ ይባረክ እንላለን አሜን እናታችን ቅድስተ ቅዱሳን ድንግል እምየ ስሟ ይባረክ በዚህ ሁሉ የጥፋት ዓለም ዲያብሎስ በነገሰበትና አዛዥና ናዛዥ በሆነበት ምድር ለእግዚአብሔር ክብር ለፈቃዱ ለመመስገኑ በፍቅር ለመመለኩና ለመወደዱ ከልብ የምንወደው እንሆን ዘንድ ላስተማረችን ዛሬም በእናትነት ፍቅር ፍቅሯ ታምነን እንድንቆም ላበረታችን ድንግል ስሟ ይባረክ አሜን ከልጅነታችን ጀምሮ በታራዳይነታቸው በፍቅራቸው ለጠበቁን በችግራችን በየለቱ ጣውረድ ሕይወታችን ለተራዱን ላማለዱን ከጠላት የረቀቀ ጥቃት ሁሉ ከልዑል ዘንድ እየተላኩ ለተዋጎልን ቅዱሳን ሊቃነ መላእክት መስጋና ይሁን አሚን በእግዚአብሔርም በድንግልም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ በዘመን ሁሉ ለቀናች በእግዚአብሔርም ስለተወደደች። በዘመናት ሁሉ በሚፈስባት የመከራ ሳት እንደ ወርቅ የነጠረች የተዋዶ እምነት ልጆች እንደምን ሰነበታችሁ በውኑ እንደ መድሃን ያለምና ድንግል ልጆች የተወደደ በልዑል ፊት የከበረ አለወይ በእርግጥ ነው የምነግራችሁ ማንም የለም በፍጹም የለም የለም እግዚአብሔር በስስት የሚያያችሁ የሚጠብቃችሁ የሚመራችሁ በነገር ሁሉ ክንዋኔ የሚያስተምራችሁ እንደ ወርቅ አንጥሮና በልጽጎ ሙሉ ሰው እያደረጋችሁ ያላችሁ ወገኖቼ እኔንም ከእናንተ ስለ ደመረኝ በስስት ነው የማያችሁ በዚህ በኀጢአት በጠፋ ፍጹም በጨለማ ዓለም በተከደነ ዓለም ውስጥ እንደ ሻማ እያበራችሁ ያላችሁ ወገኖቼ ስለ ምን በስስት አትታዩም እስኪ ዙሪያችሁን እዩት ስንት እውነትን የጨበጠ በፈጠረው አምላክ የሚታመን ቅን የዋ የሆነ ፍቅሩ ያለ ሽንገላ የሆነ ሩህሩህ ትሑት ሰው ታገኛላችሁ የለም ቀጣፊ አታላይ ውሸታም ሸንጋይ ካሃዲ ለሰው ፍቅር አክብሮ ትህትና የሌለው ጨካኝ በውቀቱ በሀብቱ የሚመጻደቅ በተንኮል በተሞላ ጥበብ የሚመካ ፈጣሪን የካደ ግብሮ ሶሎም አመንዛሪ ዘረኛ ምን ተቆጥሮ ያልቃል ዙሪያችሁን የሞሉት እነዚህ አይደሉም እንዴ ይሄ ሁሌ የምታዩት አይደለም እንዴ ዞትር እንደ ሮጠ ለከፋት እግሩ እንደ በረረ ለጠፋት እንደ ተጋ እንቅልፍ አቶ እንደ በረረ ይወጣል ይወርዳል አንድም ቀን ሳይሞላለት አንድም ቀን ህሊናው ሳይረካ በግፍ እጁ በደም እንዳጨማለቀ በግፋት በጥፋት በዚህ ሁሉ አለመታከት ሲወጣ ሲወርድ የሚለውን ትውልድ በፊታችሁ እስቲ ቆም በሉና ይሁት እስቲ ዙሪያችሁን ተመልከቱት ምን ሰንቆ ነው ከቤቱ የሚወጣው በቃ ለጥፋት ለክፋት ለተንኮል እግዚአብሔርን አያስብም እኮ አያቀው ነጋለት ሩጫ ነው መሸለትም ለጥፋት ነው ነጋም ወገኖቹና ወንድሞቹን የሚያጠቃበትን የሚጎዳበትን ሲያሰላና ሲያወጣ ሲያወርድ ነው የሚውለ ልዑል ከላይ ሆኖ ሲመለከት በእሱ ፈቃድ እሱም በመፍራት ህጉን በመጠበቅ በእሱ በመታመን የሚመላለሱ እንዳሉ ያይ ዘንድ ዘወትር ምድርንና ሁለመናዋን ያያል በፊቱ አንዳች የሚሰወር የለምና ሁሉን ይመለከታል ነገር ግን ደስ የሚያሰኙት በእምነታቸው ደስ የሚያሰኙት በእምነታቸው የማይደራደሩት ጥቂት ወዳጆቹን ሲያይ ደስ ይለዋል ሁሉም የማለት ያህል ምድርን የከደነ ያዳምዘር በሙሉ ደግሞ ክዶት ንቆት ከፈቃዱም ከትእዛዙም የወጣ የናቀ ያቃለለ እንዲያውም ወገኖቹን የሚዋጋ ህዝብን እየተመለከተ እነዚህ እዚ ዘመን ድረስ በትዕግስት ተሸክሞ አድርሷል የካዱትን የናቁትን በሙትኩ ዲያብሎስንና ድርሰቱን የሚያመልኩትን ምድርን ራሳቸው የፈጠሯት ያህል የሚታበዩትን በእውቀታቸው በፈጠሩት ቁሳቁስ መነጽርነት ሁሉን የሚያዩትን ፍጹም ከእግዚአብሔር የተጋጩትን እያየ አንድ ቀን ወደ ልቡናቸው ይመጣሉ ብሎ ረጅም ዘመናትን ታግሶ ቢጠብቅም አልሰሙትም አልተመለከቱትም አላዩትም አልፈለጉትም ይህንን እውነትኛው በቁጥር ይምንት የሆነን ልጆቹ እንመሰክራለን በይናችንም ይህንኑ እውነት እየተመለከት እንገኛለን የልዑል ኃይለ ቃል ከንጉስ ዳዊት ላይ የሰፈረውን እንመለከታለን መዝሙር 111 በቀን 112 አባታችን ዳዊት እንዲህ ይላል ሀሌሉያ እግዚአብሔርን የሚፈራ ትዛዙንም እጅግ የሚወድድ ሰው ምስጉን ነው ወገኖች እግዚአብሔርን የሚፈራ ትዛዙንም እጅግ የሚወድድ ሰው ምስጉን ነው ትዛዙን መውደድ ፈቃዱን መውደድ የመረጠውን መንገድ መውደድ ምስጉን ያስብላል ምስጉንም ያሰኛል በእግዚአብሔር ፊት እንዲህ የሚያደርግ ሰው ደግሞ እግዚአብሔር ምን ያደርግለታል የሚለውን ሲቀጥል ዘሩ በምድር ላይ ሀያል ይሆናል የቅኖች ትውልድ ትባረካለች ክብርና ባለጠግነት በቤቱ ነው ጽድቁም ለዘላለም ይኖራል ለቅኖች ብርሃን በጨለማ ወጣ ማሃሪና ይቅርባ የጻድቅም ነው አያችሁ የእግዚአብሔር ሰው እና ይቅርባ የጻድቅም ነው ቸር ሰው ይራራል ያበድራል በፍርድም ነገሩን ይፈጽማል በፍርድም ነገሩን ይፈጽማል እውነትን እውነት አሰቱን አሰት ብሎ ያጸናል እንጂ በሽንገላ በእግዚአብሔር ፊት አይቆሙ ለዘላለም አይናወጥም የጻድቅ መታሰቢያ ለዘላለም ይኖራል ከክፉ ነገር አይፈራም ዛሬ ያላችሁ የእግዚአብሔር ቤተሰቦች የኢትዮጵያ ለም ብርሃን ቤተሰቦች የተመረጣችሁ የእግዚአብሔር ልጆች ከክፉ ነገር አትፍሩ ስለምን ትፈራላችሁ ብዙ ገና በዓለም ላይ ብዙ ጥፋት ይመጣል የጻድቅ መታሰቢያ ለዘላለም ይኖራል ነው ትሻገራላችሁ እንጂ የሚያውካችሁ የሚያቆማችሁ ምንም ምድራዊ ሀይል የለም ልትፈሩም አይገባም በእግዚአብሔር ለመታመን ልቡ የጸና ነው ነው የሚለው የዳዊት ቃል የእግዚአብሔር ቃል ዳዊት እግዚአብሔር በገለጸለት እግዚአብሔር መንፈስ ቅዱስ በልቡ ያኖረውን በገናውን እየደረደረ የተ የተነበየው ትንቢት ኃይለ ቃል የእግዚአብሔር ኃይለ ቃል ነው በጠላቶቹ ላይ እስካይ ድረስ ይላል ልቡ ጽኑ አይፈራም በእግዚአብሔር የሚታመን ሰው ልቡ የጸና ነው በጠላቶቹ ላይ እስካይ ድረስ አይፈራም ልቡ ጽኑ ነው በተነ ለችግረኞችም ሰጠ ይላል ቸር ነው ሰጪ ነው ጽድቁ ለዘላለም ይኖራል ቀንዱ ስሙ በክብር ከፍ ከፍ ይላል ኃጢአተኛም ማይቶ ይቆጣል ልብ በሉ ሲተነኩሏችሁ ሲጣሏችሁ ሲንቋችሁ ሲያቃልሏችሁ በጎ ባሰባችሁላቸው ክፉ ሲመልሱላችሁ ወደ በጎ ጎዳና ኑ ስትሏቸው የማይፈቅዷችሁ በእናንተ ላይ ክፉን ሁል የሚያስቡ ኃጢያተኞች ሁሉ ከነሱ ዘንድ ያለው በራሳቸው ላይ የሰፈረው ክፉ ጠላት ዲያብሎስ ነው ይህንን የሚሰራው እንዲቆጡም እንዲከፉም በእናንተ ላይ መልካም እንዳይሆኑም የሚያደርገው እነሱ ላይ ያደረው ክፉ መንፈስ መሆኑን ልብ ይገባል በመሆኑም ነው ኃጢያተኛ ማይቱ ይቆጣል ጥርሱንም ያፋጫል ይቀልጣልም የኃጢአተኞች ምኞት ትጠፋለች በእግዚአብሔር ሕዝብ ዘንድ የኃጢአተኞች ምኞት ዐይናቸው እያየ ትጠፋለች ይህ ነው እንግዲህ ዳዊት በቃሉ ያሰፈረልን እግዚአብሔር የነገረው የመልካም ሰዎች ሕይወት ምን እንደሚመስል ያረጋገጠልን ቀደም በመልክቶቻችን በትምህርቶቻችን በመግለጫዎቻችን ሁሉ ወደ እናንተ ስናደርስ የቆየነው የልዑልን ፈቃድ ትእዛዙ ፍርዱን ሁሉ ነው ዛሬ አለም ሁሉ ከ15 አመት በላይ ሰምቶታል ነገር ግን ማንም እግዚአብሔር ሊያከብር አልወደደም በራሱ እንደ ፈቃዱ ዲያብሎስ እንደመራው ሄደ ዛሬ በትምህርታችን ካለንበት ወቅት ጋራ የሚነጻጸረውን የልውል ኃይለ ቃል እየተመለከትን በንጽጽር ዛሬ ካለው የእግዚአብሔር ቤተሰቦችና የዓለም ህዝቦች መካከል ያለውን መንፈሳዊ ጦርነት ነፃ ለመውጣት በእግዚአብሔር ፊት በነፃነት ለመኖር እግዚአብሔር የገባልንን የቃል ኪዳንን የተስፋን አለም ለማየት እኛ ብንጓጓም ጠላቶቻችን ደግሞ የሚኖሩበትን ይህንን ክፉ አለም አሁን የምናየውን አለም እንዳያጡት ዞትር አብረው ከዚያ ጋር እንዲኖሩ ያነገሱትን ጨለማ ዞትር አብረው ከነሱ ጋር እንዲኖር ስለሚሹና ስለሚፈልጉ በእግዚአብሔር ህዝቦች ላይ ያልተቋረጠ ብርቱ ዘርፈ ብዙ የሆነ ውጊያ ያካሄዳሉ የእግዚአብሔር ህዝቦችም እግዚአብሔር የሰጣቸውን የተስፋ ቃል በመታመን በቃሉ በመታመን በእግዚአብሔር በመታመን ነገ ሁሉም ጫፍ ላይ እንደሚደርሱ በማመን እጅግ ፈታኝ የሆነውን ይህንን ወቅት እየኖሩበት ይገኛሉ ወደ ጫፉም ደርሰዋል እግዚአብሔር ያለ ለአባቶቻቸው ለና አብርሃም እንደ ገባው ቃል ኪዳን ከግብፅ ባርነት ነፃ ሊያወጣቸው እንዴት እንደ ምን እንዳደረገ ተቃሉ እያየን ዛሬም በዚህ ከቀደመው ዘመን ይልቅ እጅግ አብዝቶ በኃጢአት ከጠፋው ከጠለመው ዓለም በምድር ታሪክ ካይቶም በማይታወቅ ሁኔታ ከጨለመው ዓለም ሕዝቦቹን ወገኖቹን እሱን በመታመን ቃሉን ቃል ኪዳኑን በመጠበቅ በስሙ ታምነው የቆሙትን በብርቱ እጅ በብርቱ ክንድ በብዙ ቁጣና እርምጃ ጠላትን በማጥፋት ምድሪቱ ላይ የሰፈነውን የዲያብሎስ ስሪት ሁሉ መሰረት በመንቀል ነፃ ለማውጣት ስራውን ከጀመረ አስራ አምስት ዓመታት ቢያልፉ በዚህ ባሳለፍነው 15 ዓመታት እግዚአብሔር ብዙ እርምጃዎችን ወስዷል የጠፉ እንዲመለሱ ከጠላቱ ጉያ የተወተፉ እንዲባንኑ እንዲነቁ የተለያዩ የተፈጥሮ አደጋዎች ረሃብ፣ ጦርነት ቸነፈር እርስ በርስ ፍጅት በሽታ ራሳቸው የሰው ልጆች የፈጠሩት በእውቀት ያበዙት የራሳቸው መኪናው ባቡሩ አደጋው ፍጅቱ እልቂቱ ከአመት ወደ አመት እያከበደ እየጨመረ መጠኑን እያሰፋ የተፈጥሮ አደጋውንም እንዲሁ እየጨመረ እያሰፋ መጠኑን እየጨመረ ቢመጣም የተለያዩ ግልጽና የሚታዩ እርምጃዎችን ቢወሰድም ዛሬም ልቡን እንደ ፈርዖን ሕዝብምና መንግሥት ያደነደነውን እንደ ግብፅ ሕዝብ ታብዮ የቆመውን ይህንን የዛሬውን ዓለም ጥንት በአባቶቻችን ያሳየውን ተአምሩን ለማሳየት እግዚአብሔር እግዚአብሔር መሆኑ። እግዚአብሔር ብቻ የሁሉም ጌታ መሆኑን እስከሚያውቁ ድረስ በብርቱ ቁጣና ጥፋት እያመሰና እየቀቀለ እያጠፋ በመምጣት ላይ ቢሆንም ዛሬም ከትንሹ መንግሥት ተታላላቅ መንግሥታት ሁሉ በትቢት ቆመው እንዋጋለን እንፋለማለን እያሉ እስካሁን ድረስ እዚህ ሳት ድረስ በትዕቢት እንደተገሰሉ ይገኛሉ እግዚአብሔር ለወደዳቸው ላከበራቸው ነጻ ሊያወጣቸው ለክብሩ ሊያቆማቸው በምድር ሁሉ ላይ ሊተክላየቸው አገልጋዮቹም ሊያደርጋቸው የመረጣቸውን ቃል ኪዳኑን ከአባቶቻቸው ጀምሮ ያጸናላቸውን የአደርግ ዘንድ ፈቃዱንም ፍርዱንም ትእዛዙንም መግለጽ ከጀመረ መተግበርም ከጀመረ ዛሬ 5 አምስት ዓመታት አሳልፏል ልክ በስተ መጨረሻ ፈርዖን ከዚያ ሁሉ መገዳደር በኋላ በብርቱ የሉል ቁጣ ሲመታ የእግዚአብሔርን ሕዝቦች እስራኤላውያንን እንደለቀቀ ዛሬ ምን እየተደገመ ምንስ እየተፈጸመ ነው ምን ሊደረግስ ታስቧል ምንስ ብርቱ ጥፋት ሊመጣ ነው እያልን ከቃሉ ጋር እያነጻጸርን እናያለን ሙሴም የቶሩን የአማቱን የምድያምን ካህን በጎች ይጠብቅ ነበር ወደ ምድረ በዳም ዳርቻ በጎቹን ነዳ ወደ እግዚአብሔርም ተራራ ተኮረ ወጣ ይለናል እግዚአብሔር ቃል የእግዚአብሔር መልአክ በሳት ነበልባል በሾቁ ቁጥቋጦ መካከል ታየው እኖም ቁጥቋጦ በሳት ሲነድድ ቁጥቋጦም ሳይቃጠላየ ሙሴም ሊሂድና ቁጥቋጦ ስለምን አልተቃጠለም ራእይ ልይ ለያለ ግዲ ወገኖች ሙሴ ለመጀመሪያ ጊዜ የእግዚአብሔርን ታላቅና ጽኑ ራእይ ባየ ወቅት የአማቱ የሚስቱ አባ ነበር እግዚአብሔር እርሱ ይመለከት ዘንድ እንደ መጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆ አለ እርሱም እነሆኝ አለ ወደዚህ አትቅረብ አንተ የቆምክበት ስፍራ የተተቀደሰች መሬትናትና ጫማን ከግር አውጣ አሉ ወገኖቼ ሁላችንም እግዚአብሔርን ዛሬ ልናገለግል የተጠራን የሎል ባሮች ምንም ክብራችን ወይም ጽናታችን ወይም በእምነት ያለን ብርቱነት እንደ ሙሴ ባይሆንም በእሱ ጫማ መለካት ባንችልም እግዚአብሔር እንዲህ ነው እኛንም የጠራ ሁሉንም እግዚአብሔር ሲጠራ ለፈቃዱ ለሐሳቡና ለትእዛዙ መፈጸም ያገለግሉኛል ብሎ የወደዳቸውን ባሮቹን ከሕዝብ መሃል ሲመርጥ ክብራቸውን ሀብታቸውን እውቀታቸውንና በዘመኑና በጊዜው ዓለም በምትለካበት መለኪያ ለክቶ አልመረጠም በቃል ኪዳኑም የሚሆኑትን ሕዝቦቹን ሲጠራም እንደዚሁ በዚህ መለኪያ አልጠራም የእግዚአብሔር መለኪያ ልብና ኩላሊትን መርምሮ ቅን የዋትሁት እውነተኛና እሱን የሚወድድ ልብ እንደሆነ በሱ በራሱ መለኪያያል ይህንንም መለኪያውን ለሳሙኤል ዳዊትን በመረጠ ጊዜ ተናግሮታል እኔ ልብና ኩላሊትን እመረምራለሁ ሰው እንደሚያ እኔ አላይም የኔ መለያ የኔ መለኪያ ከሰው መለኪያ የተለየ ነው ብሎ ለሳሙኤል ነግሮ ዳዊት ገና ጻን ገና የበጎች እረኛ እያለ መረጠ እንዲሁ እግዚአብሔር በየወገናችን ዛሬም በኢትዮጵያ ዓለም ብርሃን ቤተሰቦች ውስጥ ብዙዎቻችን ለምን እንደታጨን ለምን እንደታሰብን ለምን ዓላማ እግዚአብሔር ከዚህ ክፉ ዓለም እንደለየን እናውቃለን ጥቂቶች ልናውቅ እንችላለን የምንበዛው ግን አናቅ ምክንያቱም ገና ለዚያ የሚያበቃንን የእረኝነት የመምራት የመምከር የማስተማር አብሮም የመማማር ሕይወትን ገና እየተለማመድን ነውና ነው ዛሬ የትጓመማክርት አባላቶች በጽዋ ማኅበር ውስጥ ጽዋ ማኅበሩን በአግባቡ እንዲከናወን የምትጥሩ አብራችሁም ያላችሁ አባላት ሁሉ ድካማችሁ ልፋታችሁ ሁሉ ከእግዚአብሔር እውነት ጋር ለመጓዝ እግዚአብሔርን በመዘከር እግዚአብሔርን በማሰብ የቀናችና በእውነትና በመንፈስ ማምለክ ምን እንደሆነ በሕዝቦቻችን መሃል ይሰርጽ ዘንድ በእናንተን መሃል ይነግስ ዘንድ የምታደርጉት ጥረት ሁሉ የእግዚአብሔር እናንተን የማስተማሪያ መንገዱ ነው እስቲ ልዩነቱን ይዩት እግዚአብሔር እንዴት እንደ በተለይ በመላው ዓለም የተበተናችሁ የእግዚአብሔር ቤተሰቦች የኢትዮጵያ ልምብርሃን ቤተሰቦች በእናንተና እናንተ በምታመልኩት አምላክ እናንተ ታምናችሁበት በቆማችሁበት የጸናው የተዋዶ ኦርቶዶክስ እምነት እና ዓለም ሁሉ እንደ ፋብሪካ ምርቱ በየቀኑ ከሚፈበርከው መልከ ብዙ እምነቶች መንፈቀና ካቶሊክ እጅግ ብዙ እምነቶች እንደ አሸን የፈሉበት ዓለም ውስጥ በእናንተና በእነሱ መሃል ያለውን እስቲ ልዩነት ተመልከቱት በፍጹም ምንም የሚገናኝ ነገር የለም የአምልኮት መልክ አላቸው ኃይሉም ግን የካዱ ናቸውና እነሱ አምልኮትን ለመፍጠር ይጥራሉ የተቃኙት ግን በዲያብሎስ ስለሆነ በውስጣቸው እርካታ የለም መምሰል ብቻ ነው የሚታየው በርግጥ በውጪ ብዙ የመናፍቅ ቸርች የሚባሉትን በየቦታው ታያላችሁ ሲደንሱባቸው ሲዘምሩባቸው ሲጨፍሩባቸው ታያላችሁ ፍጹም አስቷቸው የራሱ ቃርጓቸውልና ከርኩሰታቸው ጋር አብሮ እግዚአብሔርን የሚያመልኩ የመሰላቸው የጠፉ ትውልዶች ናቸው ምንም ብትሏቸው ደሞ አይሰሙ አይለሙ በብርቱ ዲያብሎስ ያደነቆራቸው ደሞ እነዚህ ናቸው እንግዲህ እግዚአብሔር ሙሴን ጠርቶ ሙሴ ሙሴ ሆይ አለ እርሱም በትክክል ጥሪ ሲደርሰው እነሆኝ አለ ወደዚህ አትቅረብ አንተ የቆምበት ስፍራ የተቀደሰች መሬት ናትና ጫማህን ከግራ አውጣል እግዚአብሔርን ስናስብ እግዚአብሔርን ስናመልክ በግላችንም የጸሎት ቤትም ቢኖረን ወይም ባይኖረን ከመኝታችን ተነስተን ለእግዚአብሔር ጸሎትን ስናቀርብ ምስጋናን ስናቀርብ በፊቱ ስንቆም በትህትና ጫማችንን አውልቀን በመንበርከክ እግዚአብሔርን በመፍራት እነሆኝ ጌታዊ አምላኬ